በትዳር አመታትን ብናስቆጥርም ባለቤቴ ድብቅና አኩራፊ በመሆኗ ሙሉ በሙሉ በሚባል ሁኔታ አላውቃት። ለልጆቿም ለኔም ግድ የላት። የምትፈልገው ገንዘቤን ብቻ ነው። እንደዛም ሆኖ ግን ወዳታለሁ። ከቤት ስትወጣ የትና ከማን ጋር እንደምትውል ለመናገር ፈቃደኛ ስላልሆነች አልፎ አልፎ ቤታችን ጭቅጭቅ ይጎበኛል። የቅርብ ጓደኞቿ ስነ ምግባር አልባሌ መሆኑን ስላረጋገጥኩ ከእነርሱ ጋር የምትገናኝባቸውን ሰዓታት ለመቀነስ በሚል ብዙ ሰዓቷን ቤት እንድታሳልፍ ብገፋፋትም አይሳካልኝም። በእርግጥ የኔም መስሪያ ቤት የመስክ ስራዎች በተደጋጋሚ ስለሚያዘኝ አልፎ አልፎ ለውሎና ዳሩ አሩቅ ነኝ። በዚህ ምክንያት ከሰዎች የሚመጡልኝን ሚስትን ከገሌ አየናት የሚሉ አሉባልታና አስተያየቶችን ባስተባብልም ባለቤት ላይ የማስተውለው የባህሪ ለውጥ ከቀን ቀን ያሳስበኝና ያሰጋኝ ጀምሯል። ጆሮ ለባለቤቱ ባዳ ነው እንዲሉ ጭራሽ የወለድናቸው ልጆች የኔ እንዳልሆኑ ከሰዎች ሹክሹክታ ብሰማ ልጆችን የሚቀሙኝ ስለሚመስለኝ ወሬውን ማንሳት ተፈራ ጀምር። በጭንቀትና ስጋት ልቤ እየደማ ከቀን ቀን የእድሜ ልክ ገመምተኛ ሆኑ። የማይድኑና የመዳን እድላቸው እንብዛን የሆኑ በሽታዎች ወኔና ተስፋዬን አጨለሙብኝ። ስራዬን እንኳን በአግባቡ መከወን ተሳነኝ። ዛሬ ሁን ነገ የምሞተው በሚል ስጋት በነጋ በጠባ ቁጥር የልጆቼን ማየት ተሳሰብ። ቁስሌን ከወዳጄ ቤተሰብ ድብቄ ብቻዬን ተሰቃየሁ። ልጆቼን ላስመረምር ብዬ አስብና ወሬው እውነት ቢሆን የሞቴ ሰበብ እንደሚሆን አውቃለሁ። ቤተሰብ ጓደኛ በማከር እንደኔ ላይ ታገሱ ስለሚችሉ የልጆቼ ስነ ልቦና እንዳይጎዳ ፈራለሁ። ዝም ልበል ብዬ ሳስብ መከዳቴ፣ መገፋቴና መታለሌ እንደ ዕቃ መቆጠሬ እረፍት ነስቶኛል። ይህን ሁሉ ግፍና በደል ያደረሰችብኝ ሴት እንዳልፈታ ቀድሞ የሚሞተውን አላህ ከማወቁ ጋር ባሉብኝ ተደራራቢ ህመሞች ብሞት እንኳን ልጆቼ ጎዳና እንዳይወጡ ስለምሰጋ አጨነቃለሁ። ደግሞ እወዳታለሁ። መንታ መንገድ ላይ ነኝ። ምን ይመክሩኛል?